maqaa gooftaa keenya maqaa yesuus kiristoosiin nagaan isiniin jedha. Nagaan gooftaa yesuus kiristoos hunduma keessanii wajjin ta'u. በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ሰላም ከሁላችሁ ጋር ይሁን። እግዚአብሔር አያል ነው፣ እግዚአብሔር አባት ነው። ተባረኩ። ከነካ ዋቀዮ ዳንጅሩ ዋቀዮ ጋሪዳ አለናማ ከንቴ ሁንዱማ ዋቀዮ ጋሪዳ ለሰው ልጅ ሁሉ እግዚአብሔር መልካም ነው። ሰዓቲ ከነከይ ሰቲሞ ድብ ዋቀዮ ወሊን ይርማና በዚህ ሰዓት ውስጥ የእግዚአብሔርን ቃል አብረን እንካፈላለን። የጌታ ስም የተባረከ ይሁን። ዋቀዮ አማናማዳ ዱቢ ዋቀዮ ሮሊን ይርማኑ ዋቀዮ ዱቢሳ ገረከኛ ተርጋ አገውዳ አፈረጉራ ቆጴ ፈታኒ ፍሞ ዋቀዮ ጉራ ወራ አገውዳ አፍጀረኒት ዋቀዮኒ ዱባታ ለሚሰሙት እግዚአብሔር ይናገራል። ማካ ነው ዋቀዮ ከንገለቴ ፈሜፍ ካኔ ቢፈማ ታው አረዱ ቢዋቀዮ ካኖሪ ወሊን ላሉ ወንጌለ ሉቃስ በቆና ሸን ለኮብሳ ሳዲቲ አንገ ቆርቶ ኮትላለቹ ዛሬ ምናየው እግዚአብሔር ቃል የሉቃስ ወንጌል ምዕራፍ 5 3 እስከ 11 እናየው አለን። ዱብቻና ዱብሳ አከሰራ ቢዋቀዮና ማካ ጎፍታ ኢየሱስ ሲቲን ንብሳ ወንጌለ ሉቃስ በቆና ሻን ለቆብሰ ሰዲራ ካሴቲን ንብሳ ቢድሩ ሰነከሳ ኢሳካኒ ሲሞን ያቤ ሲሞን ቢድሩ ቢሻንቸ ቡኬ ቀርቀራ ናኖቲ ገራ ግዱቲ አካያ ቡቱፊ ጋፈቲ አቹማን ታኤ ቢድሪቸ ጀራ በርሲሳ ቱሬ ዱቢሳ ኤርጋ አቤ ቦዴ ሲሞኒን ገራ ቱጅባ ይቅ ቁርጥሚ ቀቡዳፍ ኪዮኬ ሰንደር በዳ ጀድ ሲሞኒ ሞዴብሴ ያበርሲሳ ኤዳ ልካኒንጉቱ ባየቲ ደደምን ሆማ ሂንቀምን አማ ገሩ ኤርጋ አቲ ዱበቴ ዱቢኬቲፍ ጀድ ኪቻ ነንደር በዳ ጀድ እንስ ኪቻ የሙ ደርበተን ኢሳንስ ኪቼ የሙ ደርባታኒ ኪዮ ሳኒ አማ ተርሰኡ ገውቲ ቁርጥሚን ደኑን ቀበን ኪዮ ሳኒ ቢድሩ ብራ ከሰከን ቱራን ዱፈኒ አካ ኢሳን ገርጋራኒፍ አወታን ኢሳንስ ዱፈኒ ባይኢነ ቁርጥሚ ባይ ኢሳንስ ዱፈኒ ባይኢነ ቁርጥሚ ሚአ ለቂምፋሙ አማ ለቂምፋሙ ጋአንቲ ቢድሩን ቢድሮት ለቹ ቁርጥሚዳን ጉታን ሲሞን ጴጥሮስ ዋንታይ ካን የሞአርክ ድርባ ኢየሱስ ይትኩፍ ያጎፍታ ሲትያቹን አናፍ እንተው አኒ ነማ ጮበማዳ ጀድ ሲሞን ኢሳወጅን ካን ቱራን ሁንዲኑ ዋይ ቁርጥሚ ደኑ ቀበኔቲፊ ናኒ ድንቅሲፈታን ያዕቆብ ዮሐንስ ኢልማን ዘብዲዮስ ወሪ ኦጂዳን ኪዮዛኒ ኪዮ ኢሪዮታ ሲሞን ቱራን ዱቢ ካና አኩመ ወረካኒ ራጀፈታኒ ኢየሱስን የሙስ ሲሞኒን ሂን ሶዳቲን ሲአች ሞነ ማካኒ ወልት ቀብዱ እንታ ታጀዲ ቢድሮታ ገራ ቀርቀራቲ ኤርጋ ባሰኒ ቦዴ ሁንዱማዲ ሰኒ ኢየሱስ ዱካ ቡዋን ጀዳ ድቢ ዋቀዮዳ እዚጋ ማለት ነው። የእግዚአብሔር ቃል እንደሚናገር ጴጥሮስ ከጴጥሮስ ጋር የነበሩ ጓደኞቹ ሁሉ ማለት ነው አሳ ጠማጆች ነበሩ። ጌታችን ኢየሱስ ከነሱ ጋር እነሱ ያሉበት ታውን ካላ ገብቶ እነሱ ያሉበት ከነሱ ጋር ተቀመጠ ይላል የእግዚአብሔር ቃል። ከነሱ ጋር ተቀመጠ ገባና ከነሱ ጋር ተቀመጠ
እነሱ ያሉበት እነዚህ አሳ አጠማጆቹ ጋር ጌታ ኢየሱስ ገብቶ ከነሱ ጋር ተቀመጠ ማለት ነው። ይህን ቃል እግዚአብሔርን እንድናገረኝ ጸልያለን። ዱቢ ከነ ዋቀው ከነ ትድበቱ ቲቪ ኒከራና ዋቀዮ ጎፍታና ከሰገሌ ከነ ነው ኢፕሶቲቭ ዱቢሳ ጎ ይህን ቃል እግዚአብሔር እንዲያበራልኝ ጸልያለን። ጸልዩ እግዚአብሔር ለእናንተም ለእኔም እንድናገር። የሰማይ ምድር ጌታ አባቶ ተባረክ። ጎፍታ ዋቃ አለፋ ውልፋድ ዱቢ ሰገሌ ከሰ ቁልቁሉ ቁልቁላ ከና መቃ ኢየሱስ አነጠ ብሎ ተቆት ድበት ሂካ ዱቢ ከና ነው ኢፕሲ ይህንን ቃል ከላይ ከሰማይ ሰማአት ይከፈት ቃሊን አብራልን አብራራልን። ይህንን ቃል የዚህ ቃል ጠላት ክፉ መናፍስታን አሰራር በናዝሬቱ ጌታ ስም ስልጣን ወደ እኔ ወደ ወንድሞቼ ወደ ውይቶቼ ቃል እንዳይመጣ የሚዋጉ ኃይላት ስልጣናት በናዝሬቱ ጌታ ስም ስልጣን የተወጉ ይሁን። ቅሌንሰ ከነረከን ጅረሙኒ አፉሮታ አሞታ ዱቢ ዋቀዮንቲን ከሞርመን ከጅበን መቃ ኢየሱስ ክርስቶስን ቅሌንሰ ከነራ ከወራነመናታአን ቁልቁሉን ዱቢ ኬ ጎፍታ ኢፋን ኢፍሳራን ገረ ኬኛ ከጥፉፍ መቃ ክርስቶስ የሱሲቲን ሲንጋፋጥ ቻለልቅ ያራወጠም አኬኪ ኬፊ ጣናበው የወደድከ የልቢን ሀሳብ የልቢን ፈቃድ በዚህ ቃል በኩል እግዚአብሔር መንፈስ ወደ እኛ እንድታመጣ እንድትልክልን እንድትፈውሰን እንድትመልሰን እንድትመክረን እንድታስተምረን በጌታ በኢየሱስ ክርስቶስ እንድትባርከን እንጠይቃለን። ጌታ መንፈስ ቅዱስ ስለምትናገር ክብሩን ጠቅልል ራሴ ውሰድ በጌታ በኢየሱስ ስም አሜን። እግዚአብሔር ብስቶ ባርካችሁ ዋጋ የጎድሴ ስና ይብሱ እዶ ከነቲ ቢድሩ ኢሳ ጴጥሮስ ፋ ኬሰ ጅረን ቁርጡሚ ቀብዱ ወረታአን ወረከ ጴጥሮስ ፋ ሪዮን ኢሳ ኬሰ ጅረኒ ከኖረጋኒ ኬሰ ሲሞን ኬሰ ከንጅሩ ኬሰ ሴነቹ ከሌሎች ታውንካ ጴጥሮስ ያለበት ሲሞን ጴጥሮስ የሚባል ያለበት ገባ ማለት ነው። ቁጭ አለ ማስተማር ጀመረ። ኢየሱስ ከነሱ ጋር ቁጭ ብሎ ማስተማር ጀመረ። ሳኒ ወጅን ቁርጡሚ ዶር ቁርጡሚ ቀብዱን ኩንታኒ ብድሩ ሳኒ ኬሰ ገሌ ገረ ቀርቀራቲን አቡታ ጀሪ ገረ ቀርቀራቲን አቡታ ብሻን ድራ ገረ ቀርቀራቲ ኢሳን በርሲሱ ጀልቀበ ጎፍታን ኬኛ ኢየሱስ እያስተማረ ነበረ። ጌታችን ኢየሱስ እያስተማረ ነበር። ምንድን ነው የሚያስተምረው? የእግዚአብሔርን ቃል እያስተምር ነበረ። እነዚህ አሳ አጥማጆቹ ማለት ነው ወዳሉበት መጥቶ እያስተምራቸው ነበረ። ወደ ስራቸው መጥቶ ወዳ እነሱ ባሉበት ቦታ መጥቶ ማለት ነው። ፈሳንጅረን ቤት ሳምበርሲ ዘይቹ በርሲሳ ቱረቹ ጎፍታን ከኝ ኢየሱስ ሳምበርሲ ዘቱረቹ ማልጀዴት ሳምበርሲሳ ወይ ሞቱ ማዋቃ ሳምበርሲሳ ወይ ነሞታ አተምቲን በርቶተ ሳተ ወከደንዳን ነሞተ ሳተ ወከደንዳን በርሲሳ ኢየሱስ ሰው እንዲሆኑ ተከታዩ እንዲሆኑ እንዲከተሉ እያስተምራቸው ነበረ። ጌታችን ኢየሱስ ጴጥሮስና ጴጥሮስ ጋር የሚሰሩ ጓደኞቹ የስራ ከሱ ጋር የሚሰሩ በስራ ቦታ ማለት ነው የጴጥሮስ ጓደኞች ነበሩ። ሪዮኒ ጴጥሮስ ቱራኒሮች ረዶ ከነኬስ ብድሩ ሳንኬስ ጅረን ለቆስ ሰድ ረጠቅ ወደባቶች ብድሩ ሳንኬስ ጅረን ብድሩ ሰካንኬስ ሲሞን ኬስ ጅሩ ኬስ ልጠች ነው ጎፍታ ኢየሱስ ከሌሎች ማለት ነው ከሌሎች ታንኳ የተኛ የማን ነው ጌታ ኢየሱስ የገባ ጴጥሮስ ያለበት ታንኳ ነው ውስጥ የገባ ማለት ነው። ጉዳይ አለ ከጴጥሮስ ጋር ጴጥሮስ ወጅን ድቢ ቀባ ጠልሴ ልጠምተች ጓዝ ብድሩ ከም ጴጥሮስ ኬሰ ሴነ ከኖድርጋኒ ኢሴቲ ከንሳ ኬሰ ሴነ ይችሉ ጴጥሮስ ትስቄታ ይችሉ ወደ ጴጥሮስ ተጠግቶ ማስተማር ጀመረ። ጉዳይ አለ አላማ አለ እግዚአብሔር ልጅ ኢየሱስ ወደ እሱ ተጠጋ ከሌሎች ማለት ነው። አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ከሌሎች ወደ እናንተ ከእናንተ ጋር ጉዳይ ሲኖር ማለት ነው ምንድን ነው ይሄ ነገር በእኔ ላይ እንደዚህ የሚሆን ትላላችሁ። ጌታ ኢየሱስ ከእናንተ ጋር ጉዳይ አለ ካለባችሁ ነገር ውስጥ የእናንተ ነገር ጌታ ኢየሱስ ክርስቶስ እንዳይገድበው ወደ እናንተ ይመጣል። እናንተ እንደው ኑ ወደዚህ ብሎ ቢዚ ያደርጋቸውም እሱ ራሱ ወደ እናንተ ይመጣል። ያስተምራቸዋል፣ በተለያየ ጉዳይ ያስተምራቸዋል፣ በስራ ሁኔታ ውስጥ ያስተምራቸዋል፣ በህይወት ያስተምራቸዋል፣ በትዳር ውስጥ ያስተምራቸዋል፣ ባላችሁ መንገድ ባላችሁ ኑሮ ያስተምራቸዋል። እዱ መሰንጀርታን ትዋን መሰንጌሰ ጅርታን ከሰት ጎፍታ ኢየሱስ ወድቢያስ ልትቀባት አከ ጴጥሮስ ፋቀነችሉ ኢሳ ቢድሩስ ከምጴጥሮስ ኬሰ ሴኔ ጴጥሮስ ቡኬ ደቄታ ከኖረ ካኒ ኬሰ ብድሩስ ካኒ ኬሰ ብድሩ ውጥባ የተ ዶሰነ ቱሬም ወር ቁርጡሚ ቀበነ ዱ ቱሬም ዶሰነ ገሩ ይኒ ማልጎደ ኢሳ ጴጥሮስ ኬሰ ጅሩ ፍለቴ
ሲሞን ጴጥሮስ ሰኬሰ ጅሩ ፍለቴ ኬሰ ታ ኤቹ ሲሞን ጴጥሮስ ሰኬሰ ጅሩ ኬሰ ረቄ ሴን ኤቹ ታኤቲ በርሲሱ ጀልቀቤ ገብቶ ማስተማር ጀመረ ይላል። ትምህርቱም በጨረሰ ጊዜ ደግሞ ጌታ ኢየሱስ ማለት ነው፣ እዚህ ቁጥር አራት ላይ ማለት ነው፣ አስተምሮ ከጨረሰ በኋላ ምን አለ? አሁን ምን አለ? ምን አለ መሰላችሁ? እነ ጴጥሮስን አንድ ነገር አዘዛቸው። በዚህ በኩል አውርዱ አሳን፣ እንደገና አሳ እንዲጠምዱ አዛቸው ማለት ነው። ሲያዛቸው ጴጥሮስ እንዲህ አለ፣ አይ ሌሊቱ ሙሉ ለፍተናል፣ ምንም ነገር የለም። አንተ ስለተናገርክ ግን አለ፣ አሁን አለ አንተ ስለተናገርክ አሁን አንተ ስላልክ አሁን አንተ ያልከውን ነገር አደርጋለሁ ብሎ ሲወስን እናየዋለን። ከክርስቶስ የተማረ ጴጥሮስ፣ የእግዚአብሔርን ቃል የሰማ ጴጥሮስ፣ አንተ ባልክ፣ አንተ ስላልክ፣ አንተ ባልክ ሁኔታ አሁን እጥላለሁ፣ መረቤን እጥላለሁ። አመክዮ ኮ ከራት ጀት ነቡስ አልቀንጉቱ ደጠቤ አልቀንጉቱ ደጠብኒ ኦማተኮ ዩነርገን ጀል ጴጥሮስ እኒ ጴጥሮስ እኒ ታይ ክርስቶስ ራበረት እኒ ክርስቶስ ራበረቻውል እርግ ክርስቶስ ራበረት ቦደ ጀብነቱ ትጠጋሚ ከክርስቶስ ከተማረ በኋላ ምን ይሰማዋል? እምነት ተሰማ፣ ጥንካሬ ተሰማ። ምክንያቱም ቃሉ በውስጡ ማለት ነው ህይወት ሆነለት። የእግዚአብሔር ቃል ኢየሱስ የተናገረው ቃል ምንድን ነው? በውስጡ ህይወት ሆነለት ለጴጥሮስ ማለት ነው። ሌሊቱን ሙሉ ለፍቴና ምንም አላገኘንም፣ አንተ ስላልክ ግን መረቤን እጥላለሁ አለ። አልከንጉቱ ጆረረ ዋንተ ኮዮ ይነርገን ነጀ አመገሮ የርገት ዱበት ሄዲ ኪዮኮ ነንደርባ አመ ኪዮ ነንደርባ አት ዋንዱበት አልከንጉቱ ዋንተ ኮሌ ነርገን ባየ ደለም ነቶ ኮሌ ነርገን ብዙ ለፍቴናል፣ አንድ ነገር አላገኘንም፣ አንተ ስላልክ ግን መረቤን እጥላለሁ። ኢየሱስ ክርስቶስ ጌታ ነው። እንዲህ እኮ ነው አንዳንድ ጊዜ ወገኖቼ፣ ወይ ብቻችን ማለት ነው ከክርስቶስ ሳንማር ብቻችን በምንሆንበት ጊዜ ሁሉ ነገር ዜሮ ነው፣ ሩጫችን ዜሮ ነው፣ ልፋታችን ዜሮ ነው። ክርስቶስ ባለበት ክርስቶስ ከሌለበት ግን ሁሉ ነገር ባዶ ነው። ከክርስቶስ ከተማሩ በኋላ ክርስቶስ የእነሱን ታንካ ውስጥ ከገባ በኋላ ቁጭ ብሎ ክርስቶስ ከነሱ ጋር ቁጭ ብሎ ካስተማረ በኋላ እነዚህ የለፉ ሰዎች፣ እነዚህ የደከሙ ሰዎች፣ እነዚህ ባዶ የሆኑ ሰዎች፣ ምንም የሌሉ ሰዎች፣ ኪሳቸው ባዶ፣ ቤታቸው ባዶ፣ ትዳራቸው ባዶ፣ ልፋታቸው ከንቱ፣ ድካማቸው ከንቱ የሆነ ሰዎችን ቃሉን ከሰሙ በኋላ ማለት ነው ከክርስቶስ ከተማሩ በኋላ ምን አለ? በዚህ በኩል አለ ኢየሱስ። ወገኖች አንዳንድ ጊዜ ከክርስቶስ መማር አለብን። ዱቢ ዋቀዮ በረቾ ቀምና የሮቶ ኮቶኮ ዱቢ ዋቀዮ አለ የሙዴምን ቆባ ደምና ዱዋ ደኪዮን ከኛ ዱዋ ኪሲን ከኛ ኮሮጆን ከኛ ዱዋ ኦፍማ ደደምና ኦፍማ ፊን ኦፍማ ዱባን ኦፍማ በርሲምና ጋፈ ክርስቶስ ንዱዱ ካንጅረ ጀቹ አልከን ጉቱ ጆር ዋተ ኮነር ገነ ጀረ ጴጥሮስ አልከን ጉቱ ጆር ሮማን አርገነ ጀረ አማገሩ ሰበበት ድበተቲ ሰበበት ጅርቱ ሰበበስ ራበራኔ ሰበበስ ራዳገኝ አማኪዮ ኮነ ነርባዳ ጀረ ዱቢ ዋቀዮ ዳገስ ለጴሳ ከሳ ቀበዋንተ ተኤፍ ዱቢ ዋቀዮ ጋፈ ደጋ ማልታ ሲኒ ፈካት ጅሬኛ ነማታ ጀቢነ ነማታ አብዲ ነማታ ሂጠቹ ደንደስ ፍረቹ ደንደስ ኢላሉ ደንደስ እጀከሰንቱ ባናማ ጉረት ሲኒ ባናማ ጋፈ ዱቢ ዋቀዮ በረታ ጀቹ ጎፍታን ገኘ ኢየሱስ ጋፈ ሳኒ በርሲዜ እርገ በርሲዜ ቦዴቹ ኪዮ ከሰነ ሲንገቡሳ አሜን። ካስተማራቸው በኋላ ትምህርቱን ከጠገቡ በኋላ ማለት ነው ከክርስቶስ ከተማሩ በኋላ አሁን ህይወታቸው ተመለሰ። አሁን ምርኮ ተመለሰ። ጆራቸው ምን ሰማ? የእግዚአብሔርን ቃል ሰማ። ከዚህ በኋላ እጃቸው መያዝ ይችላል። ሀሌሉያ! የእግዚአብሔርን ቃል ከሰማችሁ በኋላ ወገኖቼ ወይ መያዝ ትችላላችሁ። ሲወረውሩ ሲያነሱ ባዶ፣ ሲወረውሩ ሲያነሱ ባዶ ነበሩ እነ ጴጥሮስ ከጓደኞቹ ጋር ማለት ነው። ክርስቶስ ግን ገባ። ወዴት? ወደ እነሱ ባለበት ከሌላው የሲሞንን ታንኳ ውስጥ ነው የገባ። አይገርማችሁም? ደስ አይልም? ኢየሱስ ክርስቶስ ጌታ ነው። ከቤተሰብ ውስጥ አንተ ጋር ጉዳይ አለ እኮ እግዚአብሔር። ከአንተ ቤተሰብ ውስጥ ከወንድሞች፣ ከእህቶች፣ ሌሎች ከሌሎች አንተን ወደ አንተ የሚጠጋጋ ከሆነ ምክንያት አለ። ከአንተ ከዛ ከሌላ ታንኳ ብዙ ታንኳዎች ነበሩ እዛ ጋር ማለት ነው ማለት ወጥ
እዛ አሳ አጥማጆች ብዙ ሰዎች ነበሩ። የጴጥሮስን የሲሞን ጴጥሮስን ኢየሱስ እንዴት መረጠ? አንተን ይመርጣል፣ አንቺን ይመርጣል እግዚአብሔር። አንዳንድ ጊዜ ከአንተ ጋር ጉዳይ አለና፣ ምክንያቱም የጴጥሮስን ታንኳ የጴጥሮስ ታንኳ ውስጥ ከገባ ማለት ነው ሌሎቹን ያገኛል። ምናልባት እዚህ ጋር ስላልተጻፈ ነው እንጂ አስተባባሪ ሊሆን ይችላል። የእነሱም ደግሞ አንዳንድ ነገር ላይ አለቃቸው ሊሆን ይችላል፣ አይታወቅም፣ አልተጻፈም። ግን ምን ይታወቃል? አናውቀውም። እነዚህን ሰዎች ማለት ነው ጴጥሮስ ወደ እነሱም ራሱ ማለት ነው ጴጥሮስን ከያዘ እነሱም መያዝ እንደሚችል ለምን አወቀ? እግዚአብሔር የሰው ልብ አዋቂ ነውና ጴጥሮስ ታንኳ ውስጥ ገባ። ዮኪኒ ጴጥሮስ ሁንዱማ ሳኒ ኬሳ ቹሩ ከወልት ቀቡስ ተው ደንዳ ሰገሌ ሳ ሲሞነ ሞተ ሁንዱማ ኬሳ የሮ ተኮ ተኮ ጀቹዳ ነሞነ ተኮ ተኮ አጌቲ ቀብ ታሪ ወረ ቁርጦ ሚ ቀበን ሰነ ኬሳ ጴጥሮስ ነማ ከሚያ ከቱሬ ጫፈኒ ቁላን እንዱበት ድረቡአ ወልት ቀባ ዋን ተኮ ተኮ ቅንዴ ሰው አንጀር ተኮ ሌለ ፈንካው ገሩ ሀጣው መለ ማሊፍትዩ ቢዲሩ ሰከም ጴጥሮስ ፍለት ጴጥሮስ ኬሳ ጅሩ ማሊፍለት ዱቢ ዋቀዮ ትጀላ ናጅረሚት ሲሞን ጴጥሮስ ሰገሰ ጅሩ ከሰቲ ገለጀ ሲሞን ጴጥሮስ ሰገሰ ጅሩ ከሰ ጴጥሮስ ባለበት ታንኳ ውስጥ ገባ ይላል እግዚአብሔር ቃል ነው። እኔ አይደለም ያልኩ ከሌሎች ማለት ነው። ጴጥሮስ ያለበት ውስጥ ገባ። እዛ ጋር የተከተሉ የተጠሩ ክርስቶስ የተከተሉ ጴጥሮስ ብቻ አልነበረም፣ ግን እዚህ ጋር ጴጥሮስ ባለበት ነው ገባ ይላል የእግዚአብሔር ቃል። አንዳንድ ጊዜ ወንድሜ እግዚአብሔር ከእናንተ ቤት አንተ መርጦ ይሆናል። አንተን ይዞ ቤተሰብን ለመያዝ አንቺን ይዞ ቤተሰብን ለመያዝ እግዚአብሔር ይፈልጋል። ከእናንተ ሰፈር አንተን ይዞ ይሆናል። ከእናንተ መንደር አንተን ይዞ ሊሆን ይችላል። እግዚአብሔር አይታወቅም። በቤት ገብቶ አንዳንድ ነገር ያስተምራል። ቴ ምንድን ነው ትላለ። አንተ ደግሞ እዚህ ጋር እነዚህ ሰዎች ማለት ነው ክርስቶስ ሳይገባ ክርስቶስ ወደ እነሱ ሳይመጣ በፊት ማለት ነው ሌሊቱ ሙሉ ምንም ሳይይዙ የለፉ ነበር እነ ጴጥሮስ ማለት ነው። ልፋት ክርስቶስ ውጪ የምናሳልፈው ነገር ልፋት ብቻ ነው፣ ድካም ብቻ ነው። ክርስቶስ እጅ ኖሮ እንደ በርፈነ ጀቹራ ዮኪን ይሮ ክርስቶስ እጅ ኖጀነ ጀቹራ ወካን ማ አጀጀ ሳራ አለ የሙታን ጀቹራ ደደቢ ደጀቹራ ጆርማ ደጀቹራ ሁ አከስማ ራፈሙ ደጀቹራ አከስማት አፈርፈሙ ደጀቹራ ስንን ደቡ ጉድሴ እናኑ ጎፍታን ከኝ ኢየሱስ እርግ በርሲሴ ቦዴ ማልጀረ ከና አንጀረ ሲን ፈቃት ኪዮ ኬሰን አሲን ገቡሳ ከራቱ ጁበገና ተጁበ ኬሰ ቡሳ ቱራኒ በለል ከንጉቱ ዋንተ ከዩን ቀበነ ሙጠኖ ከው በርጀር ጀር ባየ ሙጠኖ ከቡ ሙጠኖ ከና ፊጅራ ጀረ ከና ፊቲ ከሳን ስርት ቁርጡ ሚቀበኒ ቪ በርሲሳ ጀረ ጀረምቲ አሲን ቱጁበ ከና አሲን ገቡሳ ጀረ ጎፍታ ኢየሱስ የሮተ ኮተኮ ከሰ ከኛ ከሰ ዱቢ ዋቀዮ ዮይን ቡነተ እ ካንፎኒ ዮልት ከበቹ እንደንደኝ ዋን ወኑ በርባችስ ይጀጩ እና ሲያተ ኮተኮ ኢቱ ክርስቶስን ኦፍ ከሰቲን ቀበቲን ኢቱ ክርስቶስ ጆል ነርግን ዋ ወልት ከበቹ በርባን እንደንዳሙ ክርስቶስን አርገቹት በርባችስ አይጩ ጨራ ጉዳት ሰንገ ክርስቶስ ማይሮ ሰነ ከሰ በየለ ፋረ ደሜ በርሲሳ ትሮይ ካላኒ ዋቀዮ ቲፈተው በጣም ትልቅ ቻንስ ነበረ፣ እድል ነበረ ማለት ነው። ማንም ሊያገኝ የማይችለው ጌታችን ኢየሱስ ማለት ነው ምድር ላይ ነበረ፣ ስጋ ለብሶ ያስተምር ነበረ። እና ቦታ አይመርጥም፣ ስፍራ አይመርጥም። ሰውን ለመፈለግ ጌታ ኢየሱስ ሰው ባለበት ቦታ ነው የሚገሰግዘው። ሁሌ ሰው ባለበት ክርስቶስ ሲዘጋ አታጡም፣ ይሄዳል። አሁን ለምሳሌ ፈሪሳውያን ልብሳቸውን አስረዝሞ ገበያ ቦታ ማንነታቸውን ይገልጹታል። እና እናንተ ይላቸዋል ትቢተኝ እነሱ በቃ ህግ ምናምን እያሉ ጌታችን ኢየሱስን ግን አይቀበሉም። የሃይማኖት መልክ የለበሱ ናቸው። የሃይማኖት ስም ይዘዋል። ክርስቶስን ግን አይቀበሉም፣ ይቃወማሉ፣ ክብራቸውን ይጠብቃሉ፣ ሰውን አይጨብጡም። ኢየሱስ ግን ኃጢአተኞቹን መጨበጥ ብቻ አይደለም ቤታቸው እየገባ ያድናቸዋል። በአጋንንት የታሰሩን ከአጋንንት ይፈታቸው ነበረ፣ ከእስራታቸው ይፈታቸው ነበረ። ሰላም የሌሉ ሰዎች ጋር ሄዶ ሰላም ይሰጣቸው ነበረ። እና እነዚህ ግን ቀራጮች ጋር ጉዳይ የላቸውም፣ ህብረት የላቸውም፣ ፈሪሳውያን ማለት ነው። እነዚህ በቃ ህግ አዋቂዎች ተብሎ ማለት ነው። የሙሴን ህግ በእጃቸው ስላለ ወደ ተናናሾች ወደ ጢአተኞች
በፍጹም አይሄዱም። ኢየሱስ ግን ሥጋ ለብሶ ከሰማይ ሰማያት ስለመጣ ስራው ነው፣ ተልእኮው ነው። ጎፍታን ከ ኢየሱስ ፎን ፈቴ ጭበማ ማብራቸው አንተር ፌፊ ዋናው ወር ፈሪሶኒ ራጎረን ወር በርሲቶ ሴራታ ንራ በቀተን ልቦተ ወር ጨማን ከራ በቀተን ከኢሰን ከትፈተን አጭደቅ ጭበሞተ ብረረቀቸው ጭበሞተ ረቀርከ ቀበ አርሳናን ከንቀበን የድንከተል ወያን ሳኒ ወያን ወረጨ በሞታ ወርቲ ወይ አከሳያ ደንጥጨቹ አርከሳኒ ድቀቱ ገባለ ከንየን አርከሳኒ ድቀቱ ወያኔ ጤራው ፈተኒ እቲኖ ሙሉስ እስኒፍ ወዮ ጀራ ጎፍታ ኢየሱስ ኦፊፊን ካልተኒ ከምትራን ካልቸተን እስኒፍ ወዮ ቴንጀራ ጀቹላ ጎፍታን ከኛ ኢየሱስ ገሩ ማልጎቻ ቱሬ ወረጭ በሞተ ቡኬዳ ካቱሬ ጀቹል ካናፊትዩ ለፈሳን ቁርጥም ይቀበን አቀቲዩ ቢድሩሳኒ ከሰል ጤት ዱቢ ዋቀየ ሳምፓርሲ ጀቹል ኤርገ ዱቢ ዋቀየ በረታዲ ቦደ ጀርኩ ማልጎደኒ አልካንጉት ሰወርደ አባን ረከበ ጥሮስ ፋሪ ዮኒሳ ኪዮ ከሰል አሲን ገቡሰ አቲዋን ጀቴቲ ጀደ ጴጥሮስ አልካንጉቱ ለትረ አባቱ ረጀ አማገሩ አቲዋን ድበቴቲ ኪዮ ከኛ እንደርባና አጀዲ ጋፋ ኪዮ ሳኒ ደርበታ ዋምባየ ጉድዘስን ኢቡከሳ ኪዮ ቁርጥም ይዳን ጉቴር ከሰሪ ባሱ ደደበን አሁን መረቤን ጥላሉ አለ መረቡን ከጣለ በኋላ ማለት ነው አንተ ስላልክ ብሎ ጌታ ስላለ ማለት ነው አሜን ጌታ ስላለ አቦ ይሞላል ሃሌሉያ እግዚአብሔር ስለተናገረ ይሞላል ያንተ ነገር እስከዛሬ ድረስ የለፋ እስከዛሬ ድረስ የለፋሽ እህቴ እግዚአብሔር ስላለ እግዚአብሔር ስለተናገረ ይሞላል አልሞላም ያለ ባዶ ወርውሬ ባዶ ስታወጣ እንደገና አሁንም ለፍተ አሁንም ሄደ ስትሞክር አሁንም ከጎዳ ሄደ ስትሞክር ቀጠሮ በቀጠሮ የኔ ኬዝ በዚህ ወለቀ እንዴ አይደለም እግዚአብሔር ልጅ ከፈቀደ ሁሉ ይፈቀዳል አቦ ኢየሱስ ክርስቶስ ጌታ ነው ሃሌሉያ ጌታ ቆና ያለ ማንንም ሰው እኮ ተራ ሰው እኮ አይደለም ያለ አጠገባቸው ቁጭ ብሎ እነሱን ሳይንቅ እኮ እነሱ ባለበት ቦታ ገብቶ በታንኳ ውስጥ ገብቶ እኮ ነው ሲያስተምር የተጋ ብሎ ሃሌሉያ እንዳይረበሹ ወደ ዳር አስጠጉታለ ታንኳውን ወደዚህ አስጠጉ ሲባል ታሰሱ ታቦ አያችሁ እነሱ የሚጎበኙበት ጊዜ ስለደረሰ ቀን እኮ ነው አቦ ቀን ይድራስ እንጂ እግዚአብሔር የሚጎበኝበት ቀን እግዚአብሔር የሚጎበኝሽ ቀን ከደረሰ እኮ እንዲህ ነው እኮ እነ ጴጥሮስም እኮ የሚገርማችሁ ማለት ነው እነ ጴጥሮስ እኮ ምንም እንኳን ማለት ነው ምንም እንኳን በነሱ መረብ ውስጥ አሳ ባይገባም ማለት ነው ቢለፉም ማለት ነው ኢየሱስ ግን የነ ጴጥሮስን ልብ አገኘ አወ ልብን እግዚአብሔር ያገኘው ልባችንን እግዚአብሔር ያገኝ ልብሽን እግዚአብሔር ያገኘው ልብሽ ለእግዚአብሔር ከተገኘ ያንቺ ነገር ይገኛል። ልብክ ለእግዚአብሔር ልጅ ለኢየሱስ ከተገኘ ወንድሜ ሆይ ያንተ ነገር የጠፋ ነገር ይገኛል። እንዲሁ በልፋት ዘመንነት ጨርሰው በድካም ዘመንነት ጨርሰው የነ ጴጥሮስ ልብ ግን ለኢየሱስ ተገኘ አቦ ቀደም ብሎ ልባቸው በኢየሱስ ተጠመደ በቃሉ ተጠመደ በክርስቶስ ፍቅር ተጠመዱ እነዚህ ሰዎች እነዚህ አዛ ጥማጆች እኮ ልባቸው ተጠመደ ነው እኮ የሚላችሁ እነሱን ልፈልጋቸው የመጣ ኢየሱስ ሥጋ ለብሶ አምላክ ሆኖ እያለ እንደ ሰው ሆኖ እንደ ሰው ተመስሎ የመጣ ኢየሱስ የነሱን ልብ ጠመደ ተጠመዱ ማለት ነው በክርስቶስ ፍቅር ተጠመዱ ክርስቶስን መከተል ተቀበሉት ማለት ነው ይከተላሉ አሉት ማለት ነው ልባቸው ለጌታ ለኢየሱስ ተገዛ ለጴንሳኒ ጎፍታ ኢየሱስ ቀበመቹ ኪዮ ሳቲኒቲ ኢየሱስ ፈክዮ ሞቱማ ዋቃቲ ጴጥሮስ ፋን ቀበመን ቁርጥም ይቀብዱቱ ለገቶ ለተቀበመችራ አዩቲ ኢየሱስ አጭራቀን ሲንጀቻ ጅራበር ለፈ ቁርጥም ይቀብዱ ደቀን ሲንጀ አጭራቀቱ ኪዮ ሞቱማ ዋቀዮ ዳኒ ጴጥሮስ ፋቀበ ዶበጅራም ጴጥሮስ ፋቀበ ኢየሱስ ተበካታ ሲኒ ጴጥሮስ እና ጴጥሮስ ብቻ እኮ አይደለም ኢየሱስ እኮ የጠመደ አይደለም አለ ጴጥሮስ ደነገጠ ምን ሲበዛ አሳ ሲበዛ ይው መረቡ እስከሚቀደድ ድረስ ሌሎቹ መጥቶ እንዲረዳቸው ጓደኞቹ ከሌላ ታንኳው ሲያሉ መጥቶ እንዲረዳቸው ጠሩት ይላል ምክንያቱም ስለበዛ ማለት ነው ለሊቱ ሙሉ ምንም ያላገኙ ሰዎች
ባዶ የነበረ ባዶ በባዶ ሲያባዙ የነበሩ ሰዎች አሁን ሙሉ እና መጎተት አቃቱት። ከዛ በኋላ ከሌላ ታንካራ ያሉ ጠሩት መቶ እንዲረዳቸው ማለት ነው። ከዛ ጎትቶ ማውጣት ውሃው እስከሚወስድ እስከሚዝረጥ በቃ ውሃው እስከሚወስዳቸው ድረስ ማለት ከክብደቱ የተነሳ ማለት ነው። ከአሳው ክብደት የተነሳ ወደ ታች ተጎተቱ ወደ ውሃ ውስጥ ማለት ነው። ዋና ቁርጥሚን ባየ ተጀቹ ጴጥሮስ ፋ ፊፍዩ ኑኑ እንደንደን ጀረኒ ሪዮት ሳኒ ዋመኒ ጋፋ ጥፋኒ ሪዮን ሳኒስ ጎቶታኒ ባሱ ደደበን አማ የዳ አማ ወንት ሱኒ ወንት ሳንቲን ቁርጡሚ ቀባን ሱን ክዮን ሱን አማ ደየው ገውት አማ በቃ ቁቴቹ ቁርጡሚ ገሰ ጉቴቹ ለፈያስ ሰጅሮ አከስማ ራቤ ዋና አራቱ ተየቹ ከነልከን ድዋ አርክሳትሮኒቱ ድዋ ቡሰኒ ድዋ ፉዳትረ ድዋ ቡሰኒ ድዋ ፉዳትረኒ ነመን ቦይ amma garuu kiyyoo keessa qurxummiitu guutee jedha. Yesuus ta jira mitilee Yesuus ta jira lafa Yesuus jiru guutaabe duwwaa buusanii duwwaa fuudhuun hin jiru lafa Yesuus jiru. Yesuus baan lebbat moota maalati noo baadoo xiloo baadoo maansaat baadoo xiloo baadoo maansaat yellem nagar taqayyare. Yesuus silaalle nagar taqayyare na indazii hoone maalati noo denaggatu ilaal. Ka aasaa ubisaati yetanassa ደነገጡ። እንዴት ነው የሚደነግጡ እነዚህ ሰዎች? ምሽቱ ለሌቱ ሙሉ ባዶ ነበረ። አሁን ግን ከሙሉ ከሙላቱ የተነሳ ደነገጡት። እንዴት ብሎ ጴጥሮስ ግን አንድ ነገር አለ። ሲሞን ጴጥሮስ አንድ ነገር አለ። ደነገጠ። እኔ ኃጢአተኛ ነው ወደ አንተ መቅረብ አይገባኝም አለ ጌታ ኢየሱስ ማለት ነው። ላከሰነጋ ሲሞን ጴጥሮስ ጎፍታ ጀሬን ስትጥያችሁ አናፍንታውን ጭበማረ ጀሬ ሚለ ኢየሱስ ትኩፌ ትበሳት ትኩፌ በኢየሱስ ጉልበት ላይ ወደቀ። ማን ጴጥሮስ ደነገጠ። አሰራሩ አስደነገጠ። ድንቅ ስራው አስደነገጠ። ታምራቱ አስደነገጠ። ማንን? ጴጥሮስን። አያችሁ የጴጥሮስን ታንካ መርጠዋል። አያችሁ እንዲያ የሚደነግጥ በጉልበቱ ላይ የሚወርቅ ልብ ጴጥሮስ ውስጥ አገኝቶታል። ለዚህ ነው የተመረጠ ይሄ ሰው። ጴጥሮስን ካገኘ ዮሐንስን ያገኛል። ጴጥሮስን ካገኘ ያዕቆብን ያገኛል። የዘብዲዮስ ልጆችን ያገኛል። ምንም ችግር የለም አለ ጌታ ኢየሱስ። ማንን ነው ወደ ማን መጠጋት አለብኝ? ወዴት እንደምጠጋ እንዴት ሰዎቹ መያዝ እንዳለበት ማንን ከያዘ ማንን እንደሚይዝ ኢየሱስ ያውቃል። አቦ አንዳንድ ጊዜ ማለት ነው አንዳንዱ ጠንካራ ሊባል፣ አንዳንዱ ድንጋይ ሊባል፣ አንዳንዱ ማለት ነው አንዳንዱ ደግሞ ለእግዚአብሔር የሚወርቅ ሊባል ልባቸው የሚንቀጠቀጥ እግዚአብሔር ቃል ራሱ ሲናገር ማለት ነው ልባቸው ለተንቀጠቀጡት ልባቸው ለተሰበሩት እግዚአብሔር ምን አለ? ጸጋ ይሰጣል ይላል። ጸጋ ጸጋ ማለት እኮ ስጦታ ማለት ነው። አያችሁ ስጦታ ጸጋ ለማን ይሰጣል? ለእግዚአብሔር ልቡ ለእግዚአብሔር የተሰበረ ጸጋ ይሰጣል። ጸጋ ዝም ብሎ አይሰጥም። እና የሆነ እርዳታ ተብሎ ማለት ነው በቃ ሁሉ ፈላጊ ስለሆነ ሁሉ በቃ እጁን ስለዘረጋ አይደለም ጸጋ የሚባለው ማለት ነው። ልቡ ለተሰበረ ነው። ልቡ ለተሰበረ እግዚአብሔርን ለሚፈራ ለሚንቀጠቀጠው እግዚአብሔር ጸጋ ነው የሚሰጠው። ለትዕቢተኛው እግዚአብሔር ትዕቢተኛውን ይቃወማል፣ ለትሑታን ጸጋ ይሰጣል ይላል። ጸጋ ኢየሱስ ነው ራሱ። አሜን አሌሉያ። ቲቶ ምዕራፍ 2 11 ላይ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ ይላል። አሜን። ቲቶ ቦቆና ለመረቲ ለኮብሰ ቆርቶ ቆርቲ ማል ጀዳ ነመ ሁንዱማ ከንፈይሱ አያኒ ዋቀዮ ነመ ሁንዱማ ከሙልስ ከንፈይስ ሙለቴራ ጀዳ ገላኒ ዋቀዮ ቲባቶ ኢየሱስ ሰሙለቴዳ ከናፊትዩ ጴጥሮስ ፋት ሙለቴ ከናፍ ጴጥሮስ ፋበርሲሴ ጴጥሮስ ይባለ ጴሮጉቴ አቤ ለጴሮኮቴ ጴጥሮስ ለጴሮኮቴ ጃለሊ ክርስቶስ ጎቻን ክርስቶስ አከቲ ለጴትናው ቡ ቀባም ክርስቶስ ሲያት ኮቶ ኮ ጎቻ ማ ዮኪ ዋንማ ሲዲፍ ጎድ ቶኮ ዮኪ ዲሞ ዋንማ ኤባፎኒስ ፈቃቴ ለጴስ ይቡአ ነሞተ ተኮ ተኮ አተሚቲ ንት ቡ ኤቤቱሲ ዶኩ መሳሪት ፈይሴት ቡ ነሞተ አለ ዳግራን አይት ቡ ዮካን ፍራሳኒ ረኮ ተኮ ከሳ ባሴት ቡ አከሚቲ ነከን መት ቡዬ አተሚቲ ነከ ኦፍ ዱካናው ቡ ስረንዳው ክርስቶስ ኢምፔካቹ
አንዳንድን ሰው እግዚአብሔር በጤና በኩል ይሄድና በሽታውን አስወግዶ ሰውን ልብ ይነካዋል። አንዳንድ ጊዜ እግዚአብሔር ታምራት ሰርቶ አናውቀውም እንዴት እንደሚሰራ፣ ግን እንዴት ሰው እንደሚያገኝ እሱ ያውቃል። እሱ አዋቂ ነው። እነ ጴጥሮስ እንዴት አገኘ ግን? ከነ ጴጥሮስ ከጀመረ ማለት ነው። እነ ጴጥሮስ ሌሊቱ ሙሉ የለፉ ናቸው፣ ባዶ ናቸው፣ ምንም የላቸው ማለት ነው። ኢየሱስ መጣና አስተማራቸው። ከዚህ በኋላ ሳለ በዚህ በኩል ጣሉት አለ። ከዛ ማአት አሳ አገኘ። እንደዚህ ነው ልባቸው ያገኘ ማለት ነው። ጴጥሮስ ተንቀጠቀጡ፣ በቃ ፈሩ። እኔ በቃ ወደ አንተ መቅረብ አይሆንልኝ፣ ምን ኃጢአተኛ ነኝ አለ። የሚገርማችሁ ጌታ ኢየሱስ ምን አለ ለጴጥሮስ? እንደዚህ ብሎ የሚደነግጠው ጴጥሮስ፣ ጉልበቱ ላይ የወደቀውን ጴጥሮስ ምን ብሎ ተናገረ ይመስላችሁ? ደስ የሚል ነገር ቃል ነው ተናገረ። ዋናውና መጀመሪያና መጨረሻው አሳውን ብዙ አሳዎቹን ታንኳ ውስጥ ሞልቶ አጥግቦ መሄድ ብቻ አይደለም፣ ወደፊት እንዴት እንደሚይዙ ማስተማር አይደለም። ጌታ ኢየሱስ የእነሱን ልብ ፈልጎ የእነሱን ልብ ጠምዶ እነሱን ራሳቸውን ጠምዶ ራሱ ራሳቸውን እሱ እንዲከተሉ ፈልጎ ነው። አከምቲ ለጴሳኔ እርገቴ አከሳ ወርደፈን በርባሬት መሬ ቁርጡሚ ከነ ስሪት ቀበቹ ከሳንግረ ፉል ድራት በረኒቲፊ ስሪት ቤኩምሰሳ ከሳን ፍረተኒቲ ሚቲ ከራከናዳን አከከናዳኒቲ ሞቱማ ዋቃቲ ቀቤ ነመቲን ቀቡ በርባሪ ጴጥሮስ ፋከና ጴጥሮስ አከሴዲያን ይህን አንሶዳጣ አኒ በቃ ነማ ከሚጠደ አኒ ነሶዳዳቲ ነሶዳችፍተዩዳ አንባዬ ደ ጅርባ ኢየሱስ ረት ኩፈች ጎፍታን ከኝ ኢየሱስ ገሩ ሰከናት ነከስ ለከሴ ዳን ጴጥሮስ ያ ጎፍታ ስት ያቹን አናፊ እንተው አነማ ጩባማ ጀደ ለቆብስ ሰጋሊራ ሲሞን ኢሳ ወጅን ከን ቱረን ሁንድኑ ወይ ቁርጡሚ ደኑ ቀበመኒ ፈናፍ ናኒ ድንቅ ሲፈተን ሁንድምቱ ናኒ ድንቅ ሲፈተን ርጋን ጴጥሮስን ገር ዋንቱ ሶኮ ጀረም ጀረበች ላከስትን ጀረ ጴጥሮስቲን ጎፍታን ከኝ ኢየሱስ ሲሞን ጴጥሮስ ዋን ከና የሙ አርጌ ጀረ ባየ ነይ ጀዴቲ ሰቦዴ ጎፍታን ከኝ ኢየሱስ አከስትን ጀረ ሲሞን ጴጥሮስ ይዳን ጀቹላ ሲሞን ጴጥሮስ እንሶዳቲን ሲአችሞ ነመከት ወልት ቀብዱን ሲጎዳ ጀረ ጎፍታ ኢየሱስ ጴጥሮስ አትፍራ ከዚህ በኋላ ደግሞ ሰውን እንድትሰበስብ አደርገዋለሁ፣ ሰውን እንድትጠምድ አደርገዋለሁ። በዚህ ላይ ተደመደመ ያንተ ስራ ማለት ነው። እስከዛሬ አሳ አጥማጅ ጴጥሮስ ሲሞን ተብሎ ነው ሲታወቅ የነበረ ማለት ነው። ማለት እዛ አካባቢ ሲሞን ጴጥሮስ በምን ይታወቃል? አሳ አጥማጅ ተብሎ ይታወቃል ማለት ነው። ከዚህ በኋላ አለ ጌታ ኢየሱስ ማለት ነው ሰዎቹን እንድትጠምድ አድርጌያለሁ። አሜን፣ አሌሉያ። ለካስ ቁጭ ብሎ በመርከቡ ሲያስተምረው የነበረ ታንኳ ውስጥ ሲያስተምረው የነበረ ለካ ሰውን የሚጠምድበትን ወጥመድ ቃሉን ጴጥሮስ ውስጥ እየሞላ ነበረ። የቃል ሙላት ማለት ነው። የቃል ሙላት ያለ ሰው ማለት ነው ከዚህ ዓለም ሲስተም ጥፋት፣ ክፋት፣ ጨለማ ሰውን ማውጣት ይችላል። በእግዚአብሔር ቃል የተሞላ ሰው ማለት ነው ይናገራል፣ ይይዘዋል። ሃሌሉያ አሜን። የሰዎቹን ቀንበር ይሰብራል። ማስክሬባ አዶና ሃሌሉያ ህንድበታ ነመራ ዋንጆ ጨብሳ ነምድቢ ዋቀየን ጉተም ጴጥሮስ ትንቢ ጉቴ ወንድክዮስ አቺ ብድሩዛ ጌሰሴኔቱ ዱቤት ጉቴ ተከጎዴ ዱቤ ጅራም ጴጥሮስ ርፈቴ ወለታ ማልት ርፈቺ ሴከነ ሰወለክስ ሲፈካቴ ለካ ቁርጦ ሚድዋምች ዱቢ ዋቀዮ ተሰከሰ ጉቴ ዱቢ ዋቀዮ ተሰራሴ አከስ ጀሬን ዋቀዮ ጎፍታን ከኝ ተሰከት እንጀ ያ ጴጥሮስ ጀሬን ህነይን ጀሬን እንሶዳት እንጀ ሲችሞ ሄደን ነሞልት ቀብዳ ሄደን አሜን። ነሞልት ቀብዳ አቤ ነሞልት ቀብዳ ነሞልት ቀቡን ሰልባ ስትን ፈካቲን ነሞልት ቀቡን ሰልባ ስትን ፈካ ነሞ ዋቀዮ ኦፊት ቀበቱ ነሞልት ቀቡ ደንዳ ነምኒ ባየመ እቱም ዋቀዮ ትን ቀወሚ ነሞልት ቀው ወረይ ፊጉ
ከናፍ ሰነብ ወርትከ በለቀ ወርትከቡ ዱጋን ስንት ማይራ ዱቢን ኮ ሰበብ ትዱጋ ለም ባሊ ሲፈካ ሰላም ምትደቀበ ሰላም ነው ወርትከበ አቀኒቲ ዋትሙትከ ወርትከ ማሳ አርገተ ወርትከቡ እንደንዳን የዋ ቀየ ኦፍት ሲቀበ ማለ የዋ ቀለ ትቀበም ደበለ ነው ወርትከቡ ተሰንደንደስ ያ ደዋ ቀዮ ከሰተቱን ቀውም እንድ ቢዋ ቀዮ ከሰተቱን ቀውም እና ወርትከቡ ዳፍ ጀረኒቲ ነው ሆኒ ባየን አመው ብዙ ዘዎች ማለት ነው ሰውን ለማጥመድ ስለማይችሉ በእግዚአብሔር ቃል በእግዚአብሔር መንግስቱ ስላልተጠመዱ ሰውን ለማጥመድ አይችሉም። ብዙ አመት ይለፋሉ፣ ሰው ዝም ብለው ይፈርዳል። ምን ያደርጋሉ? እነሱ ራሳቸው አልተጠመዱም እኮ ምን ይጠምዳሉ? ከዚህ የተነሳ የተጠመዱ ነዶ ይረብሻሉ። ረባሾች ናቸው፣ ዝም ብለው ይረብሻሉ። ሌላው እየጠመደ ነዶ ይረብሻሉ። እነ ጴጥሮስ ግን ሰውን ይሰበስባሉ፣ ሰውን ይጠምዳሉ። ሰው የጠመደው ሄዶ አይረብሽም ማለት ነው። ለምን መሰላችሁ? ኢየሱስ ስለጠመዳቸው፣ በክርስቶስ ስለተጠመዱ ማለት ነው። በዘመናችን ግን በክርስቶስ ያልተጠመደ ሰው በክርስቶስ የተጠመዱ ሄዶ ይረብሻል። ረብሸኛ ይባላል እንደዚህ አይነት ስላልተጠመደ። ሌላውን ሊጠምድ አይችልም በሌላ ሰው፣ የተጠመደውን ግን ይረብሻል ይበትናል። እነ ጴጥሮስ ግን ይጠምዳሉ፣ ይሰበስባሉ፣ ያስተምራሉ። እነ ጴጥሮስ አይነት ማለት ነው። ጌታ ኢየሱስ ልቡን የጠመደ ከክርስቶስ ቃሉን የሰሙ ብዙ አሳ አገኝተናል። ከዚህ በኋላ እንንቀሳቀስም፣ ልፋታችን ቀንቷ። አሁን ከዚህ በኋላ በዚህ በኩል እናወርደዋለን፣ ብዙ እናወጣዋለን ብሎ እዛ አልቆሙም አይደለም። ለካ ጉዳዩ ብዙ አሳዎቹን ማውጣት አይደለም ከውሃ። ከዚህ በኋላ የነሱ ቀን ደርሰዋል፣ ተቀይረዋል፣ ስራቸው ተቀይረዋል። በእግዚአብሔር መንግስት ይጠመዳሉ፣ ሌሎቹም በእግዚአብሔር መንግስት ውስጥ ይጠምዳሉ ማለት ነው። ጠማጆች ናቸው፣ ተጠምደዋል። የተጠመዱ ሰዎች ይጠምዳሉ። በቃ እና አንዳንድ ጊዜ ማለት ነው ያለ ጥሪ የሚባለው ነገር አለ። ያለ ጥሪ የሚባለው ነገር እንደ ቀላል ሰው ይቆጥራል። ሳይጠራ ሊጠራ ይወጣል ማለት ነው። ሰው ትልቅ ማይክ አላቸው በእጃቸው፣ ቲፎዞ አላቸው። አንድ ጠብታ አንድ ነፍሳትን መጥራት አይችሉም። በጣም አሳዛኝ ጉዳይ እኮ ነው። ኪሳራ ነው የሚባለው እንደዚህ አይነት ኪሳራ። እነ ጴጥሮስ እኮ የለፉበት ባዶ የሆኑበት እኮ ክርስቶስ ጋር ሳይገናኙ በፊት ማለት ነው፣ ከክርስቶስ ሳይማሩ በፊት ማለት ነው። አሁን ግን ክርስቶስን ይከተላሉ እያለ ባዶ ነው ይሰብካል። ባዶ ነው ለምሳሌ ልቡ አልተጠመደም እኮ። ልቡ ያልተጠመደች እኮ ልትጠምድ አትችልም። በቃ ነምን ለጴንሳ ይቀወምን ነሞ ልትቀቡ ተሰንደንደው ማይኪ ጉዳባት ማይክሮፎን ይዳዋም ተኮለንዱ ዋብቸ በለንጅሩም ዱረ ቀበሙ ቀምና ነሞ ልትቀቡ ከንደንደኙ ዱረ ለጴንከኝ ዋቀዮቲፍ ቀበሙ ቀበ ኢልመ ዋቀዮቲን ቀበሙ ቀበ ኢልመ ዋቀዮቲ ነሞኒ ወይ ጋፉ ወይ ልቡ ወልትቀቡ ያደን ቀርሺ ሄዱ በርባት ቀርሺ ሄዱስ በርባት የዮክኒ ሀለ ግረገራን ሲስተሚ ግረገራን ቲፎዞ በርባድ ኖ ቲፎዞ ኢየሱስ ዮሲ ዱካ ጅራት ኢየሱስ ዮሲ ወጅን ጅራት ነመ ወልት ቀቡ ደንደስ አቦ ልቡ ወተቆሌ ዋማኒማ ገረ ክርስቶስ ፊዱን እኮ ሰልባሚቲ ዮ ክርስቶስ ዋሜ መሌ ሲቄሰ ጎሬ ነመ ፊዱን ደንደስ ተሳ አቺ ቀበኒ አስቀበኒ ሲስተሚ ለለባት ጀረኒ ሲስተሚ ፋርፈናት ጀረኒ ሲስተሚ እቱማጅ ጅራይ ደጠበና አቦ ነመ ደጠሲሳ ሲስተሚ ትጅራይ ትጅራኒ ሰሰነስ ጀራይ ሰከረስ ጀራኒ ዋን ተኮ ዮንጅሩ የጎፍታን ጀደ መለንጅሩ ጎፍታ ኢየሱስ ተሲን ገቡ ሳይል ከራ ጎፍታ ኢየሱስ ጀደ የገቡፍተ መለን ተውን ጀደ ሰ ጎፍታ ኢየሱስ ጀደ ሰለ ወደገ ሰ መለን ተውን ሲን ጀቻ ጀራ ኑን ተው ኑን ተው ኑን ተው እከ በሉ ፋይቹን እንጅሩ ኦርሞሊ ለዋን ተኮ ጀደ ምትሬ አከ እበሉ ተንስር ባ ሞርማና ማጀል ሳይል እንተው እንተው ዮ ከነተው ዳባቴ ዮ ለጴንገኛ ወቀዮ ዳቀውሙ ዳባቴ እሰ ወልት ቀበሚ ይፈጫም ረዱ ምንሳ ነሞተ ወልት ወራ ወልት ቀበታኒ ቡኬታ ነቀኒቱ ከሳ ጋለዲ ጋፈታኒ ባየዋስ ንቡ ከሳ ከነዋ ደብራ ወልት ቀበቲዲ ወልት ቀበታ ይታው ሰነማ ደብራ ወልት ቀበ
mal jara kenya rubbin akasi rubbi akasi da akasa gale wa kayo tiye tura baye kani gudar namne biran ka wadi tika be rari aniti akani ka bata itau kana viu jijiram ni da gayun jiru an ta koyu jijiram mi tau thase inju anda ni sawo chimala tno yal sabasabun simbilo izo kuchilalu yal sabasabun malatan yesabasabeuna barro የሰበሰበውን ከአገር አስወጥቶ ያልተሰበሰቡን ይዘው ቁጭ ላሉ ምንም ለውጠለን በጣም ከባድ ነው። እነ ጴጥሮስ ግን አንድ ጊዜ ወጥቶ ማለት ነው እነዚህ ሰዎች እነ ጴጥሮስ አዋርያ ስራ ላይ አንድ ጊዜ ወጥቶ 3000 ሰብኮ ሲመልስና አለ ምን እናደርግ ጴጥሮስ አሉ በጌታ በኢየሱስም ተጠመቁት ማለት ነው እጃቸውን ከልባቸው ጋር ለእግዚአብሔር ሰጡት ለምን ሲባል ሰው ትጠምዳለ ከዚህ በኋላ ሰው እንድትጠምዳ አድርገዋለሁ ብለዋል ይሄ እኮ ይሄ ሰው ይሄ እኮ ምን ይዘዋል መሰላችሁ የእግዚአብሔር መንግስት የሚባል ወጥመድ ይዘዋል ወጥመድ ይጠምዳል በገባ በደረሰ ይጠምዳል እንጂ የተጠመዱ ነዶ ሌላ ሰው የጠመደው ነዶ የኔ ነው አይልም ሳይጠምድ ይሄ የጠመድኩት ብሎ አይቆጥርም አንድ ጊዜ ወጥቶ ማለት ነው 3000 ሰዎች ላይ ሰብኮ ሰዎችን ልባቸው መለሰ ምክንያቱም ለምን ሲባል የእግዚአብሔር መንግስት ወጥመድ በጁ ላይ ባንደበቱ ላይ ስለነበረ ነው እንደዚህ ያደረገ ዝም ብሎ ከመሬት ተነስቶ አይደለም ሲስተሙን ቀያይሮ አይደለም ማለት ነው እንደ ከሌ ምናምን ብሎ አይደለም እንደ እግዚአብሔር ቃል ወጥቶ ሰበከ የእግዚአብሔር ኃይል ከሱ ጋር ነበር የጌታ መንፈስ ከሱ ጋር ነበር ምን እናደርጋሉ አንድ ጊዜ ወጥቶ ማለት ነው በቃ ምን እናደርጋሉ ከዛ በጌታ በኢየሱስም ተጠመቁ አለ ንስሐ ግቡ አለ ንስሐ ገቡ እጃቸው ለእግዚአብሔር ሰጡት ማለት ነው ሚዙና ሚለቁ በቃ ሁሉ ነገር እንደዚህ ደነገጡ በቃ ልባቸውን ሰጠው ሰው እኮ ልቡን ከሰጠ እኮ ይደነግጣ ትልልቆቹ ትንንሾቹ ይደነግጣሉ ልባቸውን ከሰጡ ሰው እኮ ዋና የሰው ልብ ከተገኘ ማለት ነው ለእግዚአብሔር ህጅግ ለእግዚአብሔር ስራ ቀላል ነው ልባቸው ያልሰጡ ስራ የሚሰሩ ብዙ ሰዎች አሉ እኮ ልባቸው እኮ አልሰጡ ይላሉ መናገር ራሱ ያቃቱ ማለት ነው መናገር ያቃቱ ዝርዝር ውስጥ አንገባም ይላሉ ችግር ይመጣል ዝርዝር ውስጥ አንገባም ይሄ ነገር ይደፈን አም ሶሪ በጣም የተደፈነ እሳት ከባድ ነው አንድ ቀን ሲፈነዳ ማለት ነው እኔ አንዳንድ ባየው ማለት በህይወቴ ማለት ነው የተኛው ቦታ መንፈሳዊ ነገር እነት የደበቁ እነት የቀበሩ ሰዎች አንድ ጊዜ ሲፈነዳ አገሩን ነው ሚለቀልቀው በጣም አስፈሪ ጉዳይ እኮ ነው እና እነት አይደበቅም እነት አይሸፈንም እሳት ማለት እነት ማለት እሳት ማለት ነው እነት ማለት እግዚአብሔር ማለት ነው ኡነት ማለት እሳት ማለት ነው እግዚአብሔር ራሱ እሳት ነው ተምን ሆናችሁ ነው እናንተ እና ጴጥሮስ እኮ ዝም ባሉ ሲባል ዝም አንልም ያሉበት ጊዜ ሁላ ነበር ጴጥሮስን አንጨልጀር ሄደን እንጉያተኩ እንድፈት መቃከን አንጀረኒ ወንተና ምጀሩ ቱን ታይዋዋ ከጀዱ ጎና አይደል ጴጥሮስን ሰልባመት ፈቃድ ይሳንት ጴጥሮስ ከሰ ወንተ ገለጅረ ዱቢዋ ቀየቱ ከሳ ጣጣጣ ዱቢዋ ቀየቱ ኢሰጉባ ካራብ ዱበቹዳ ነማሰዱበት ሲሰጡን ታይኒ ኦፊንዱበት ሲሰጡን ታይኒ ዱብቸሳ ጎፍታ ኢየሱስ ለፈኒ ዳቆት ለፈኒ ጅሩት ደቀ በርሲ ዘሰን ለፈውጂ ሳቲ ደቀ ብድሩ ከሰገሌ ለፈኒ ጅሩት ገድጀቀ ለፈኒ ጅሩት ኢሰብረገ ጃለለ ከነ በርሲ ከናፍ ለፈዳ ቁንድመቲ ወይ ክርስቶስ በርሲ ዘቱረ ጴጥሮስ ገለኒ ዋቀዮት ይፈታው ና ወገኖቼ ሆይ በጣም ከባድ ነው ና ኡነትን የደፈን ብንቀጥል ማለት ነው ኡነታ አንድ ቀን ይፈነዳል ኡነታ አንድ ቀን አገሩን ያዳርሳል የተኛውን ቦታ ማለት ነው በኡነት ኡነት ነትላቸዋለሁ ጌታ ምስክሬ ነው የተኛው መንፈሳዊ ነገር ውስጥ ኡነት እየደበቃችሁ ኡነት እያፈናችሁ ኡነት እየቀበራችሁ የትም ቦታ አትደርሱም አንድ ቀን ፈንድቶ ጉድም ሲበላታ አላችሁ ጉድ ወይ የሚያስብል ነገር ምንም አይደለም ምንም አይደለም እኔ የሚፈራው ከፈንጂ ልቅ ማለት ነው ኡነት የተቀበረችን ኡነት ፈራለው ከፈንጂ ልቅ
እውነት እግዚአብሔር ወገን ናት። የሆነ ፈንጅ እኮ የሆነ አካባቢ ተቀብሮ እዛ ጋር ሲፈነዳ የሆነ ነገር ሲያደርግ ማለት ነው፣ ታስሮ ሰዓቱ ሲደርስ ያ ፈንጅ ማለት ነው የሆነ ነገር እንደሚያደርግ እዛው አካባቢ ነው። እውነት ግን እውነት የሚባለው ነገር ዓለምን ምድር ዓለምና ምድር እንደ ሪሞት የሚቆጣጠር ማለት ነው። እውነት ማለት ሰማይንና ምድርን የሚገዛ እውነት ነው። ስለዚህ እውነት የቀበረች ማንኛውም ቤተ ክርስቲያን፣ እውነት የቀበረች ማንኛውም አገር፣ እውነት የቀበረ ማንኛውም ሰው፣ ያ ሰው አንድ ቀን ያ ሲፈነዳ ከባድ ነው። ራሱ የሚጠፋበትን ቀብረዋል ማለት ነው የሚባለው። ራሱን የሚያጠፋው ፈንጅ የቀበረ ሰው ይባላል፣ እውነት የሚቀብር ማለት ነው። እና መንፈሳዊ ነገር ላይ ሁል ጊዜ እውነት ላይ ተነጋግሮ ተስማምቶ መስራት ነው። እና ምንም አይደለም፣ አትንኩ አትንኩ የሚባል የለም። መንፈሳዊ ነገር ይነካል፣ በጌታ በኢየሱስ ስም ይነካል። አይ አትንኩ አትንኩ፣ በዛ እኮ አትንኩ፣ ስለበዛ ወንጌል አልራመድም አለ። አትንኩ፣ ስለበዛ መንፈስ ቅዱስ አልሰራም አለ። አትንኩኝ የሚሉ አትንኩ ሰዎች እኮ በዝተዋል በዚህ ዘመናችን ማለት ነው። በነ ጴጥሮስ ዘመን ግን እየገቡ ይሰብኩ ነበረ። ቴ ኢየሱስ ክርስቶስ ጌታ ነው። እነ ጴጥሮስ እስር ቤት ሲገቡ እኮ ያዕቆብ ካጠገቡ እኮ አንገቱ ተቆርጦ እኮ ነው። ቀላል መሰላችሁ እንዴ? ተራ ጠባቂ እኮ ነው። ነገ እኮ ጴጥሮስ ነው የሚገደለው ተብሎ የሚጠበቅ ነበረ። ግን ቤተ ክርስቲያን ጣልቃ ገባች በጸሎት ማለት ነው። ሐዋርያ ስራ ምዕራፍ 12 ላይ ማለት ነው በትጋት እየጸለየች ነበረች ቤተ ክርስቲያን በትጋት የያዕቆብ ነገር እንደዚህ የሆነ ጴጥሮስ ይደገማል ብላ አይደለም፣ ስንፍና ቃል ያወራች አይደለም። በጉልበቷ ተንበርክካ ስለ ጴጥሮስ ትጸልይ ነበረ። ስለዚህ ጴጥሮስ የገባበት እስር ቤት ምን ሞላ መሰላችሁ? ኃይለኛ ብርሃን ሞላ፣ ኃይለኛ እግዚአብሔር ክብር ሞላ። መልአኩ ሄደ ማለት ነው። መልአኩን ልኮ እግዚአብሔር አስፈታ፣ ከእስር ቤት አወጣ ማለት ነው። እና እንደዚህ ነው። አትንኩ የሚባል የለም። ይነካል ይነካል። እሱ እኮ ዲያብሎስ ነው እኮ። አትንኩ ይሄን፣ አትንኩ ይሄን፣ እንደዚህ ነገር አታደርጉ። ከነትን ቡይና ስለትን ቡይና ኩን ከነገር ቆራቲ ያፈት የታላከትን ቆራቲ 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 ነው የምትቀን ዋና ከሴን ጅርቱ ቆራቲ ተብደለቀን መራጉ በአቤ አቦከስ የስ ሃሌሉያ ዱቢን ዋቀዮ አብዳ ሰቆራቲ ያፈቴ አቦ ቆቦሌቲ ቆራቲ ቢት ቆቦሌቲ ቆራቲ ቢት ዱቢን ዱቢ ቆራቲ ነማ ያስሱ እን ወጂ ሰይጣናት እን እጀ ሰይጣናት ላ ዱቢን ቁሜ ቆራቲ ነማ ከሳ ጉባ ነማ ራጉባ አቤ ማርካቶ ነማ ሰረቬዲያ ሃሌሉያ አቦ ጅራታ ለዋቀዩ ከሰለጲ ነማ ከሰጂ ሰጎጋን ሲንጀዳ አቤ ጴጥሮስ ፈቀበቴ ትቡ ለፈቀበቴ ጴጥሮስ ፈቀበቴ ኢየሩሳሌምን ቀበቴ ጴጥሮስ ፈቀበቴ ሰማርያ ቀበቴ አሜን አሜን አብዲ ጴጥሮስ ፈቀበቴ ቢድሩ ከሰተችራ ቢድሩ ከሰገለት ኢየሱስ ቡኬር መታይ ሰልማ መፈቀታ ቡኬማ መታየቱ ሚያስናቡታ ቡሻን ራስ ቡሻን ራስ ቡታ መይሮ ነው ዮጂ ሚቲ ዮሮ በረተኒዳ ዮሮ ሲበርሲ ሱዳ አስናሲካ ጀደን ገረቀርቀራት ቡታ ጴጥሮስ ፈ ቢድሩ ሳኒ አቺ ከሰታይ በርሲሲ ኤርገ በርሲዜ ቦዴ መማልሳን እንጀዴኑ አሲን ገቡሳ ቱጁበት ዮ ኢየሱስ ነመት በመሌ ዋ ገቡሱን ዋ ወልፉዱን እንጅርቱ ኢየሱስ የዱበት ጋሪ ነሞኒ ባየኒ ኪዮ ገደር በተኒ ልቡ ብየረፋ ከነ ኬሳ ባሱራ እሸቲ መነ ኬሰ ጅርቱ ትትዩ ኤቦ ደርበት እሸሙ መነ ኬሰ ጅርቱ ስንጀዴ ባቤ ባየር ከወራም ማልታተን ሲኒ እኩመ በርቸ ከዘ ጅሩና ሳጅራም እኩበቱ ጅራን ሲንጀር ኢቤቱ ጅራ ኢቤ ነሚን ወጥን ድባነ ጅራ ኢቤ ወልቲሩ በጩሩ ዝንደንዳ አነ ጅራ ነምኑ እንድምቱ አዳያ ከናፍር ማን እንጅሩ ወን ባየ ሲድቡ ከሳሞ ባየር እኩመ ምቲ እሱ ማ ኢበኒ ከሳ ሰ እኩሙ ዘረ ከሳ ባሱ ትረጫ እንኩ ያ ተቆኒ አጀሰ ወንተ ተብጭቻ ኡጋን ሆጂ ዱጋኒ ዶጋ ወደ የሆጂ ወጀቹ አባቲ አማዩር አማዩር አክንት ትፉፋ አማዩር ዲበን ትፉፋ ካናፊ ጴጥሮስ ፈገል ለፈጋኒት ለፈጠቀን እንዱመቲ ሰይጣናናንስ መቃ ጎፍታ ኢየሱስን ባይከ ሳይዱን ኡኩፍሰ ዳብረረቀን ያርከረጋኒ ቀረቱ ዱቢ ዋጋ የቱጀ ካኒ አነተማናኒየ አፋና አራኒ ዱበቱ
ሰይጣንስ ንባሱ እቁብሰ ተራራት ከካው ኢሳንስ ንፈዩ ጀረመ ጫፈ መጅር ዋንቲ አደብራን እንጅሩ ዋንቲ ሰገሌ ዋቀዮ ከሰ ጅሩ ዋንቲ ታጅሮቹ ኮች ዋንቲ አዳ ዋንቲ ነሚፍዱ ደንደው እንጅሩ እስማ ክርስቶስ ኤርገሞታት ድበት ኤርገሞኒ ሞባ አኒ በርሲዘን ጎፍታንስ ኢሳኒ ወጅኖ ጀታቱሬ ምልክንስ ተአቱሬ ጀ የእግዚአብሔር ቃል እንደሚያስተምር ሌላ አዲስ ነገር የምናመጣ የለም፣ የሚመጣ ነገር የለም። ቤተ ክርስቲያን እኮ ያንን እሳት ቀብራ ነው እንጂ ይሄን የሚሰራ ማለት ነው። አንድ ጊዜ ወጥቶ ሌሎቹን ነፍሳትን ወደ ጌታ የሚመልሰው ወንጌል እኮ በእጇ ይዛ ማለት ነው። ቤተ ክርስቲያን ፈርታ ቁጭ ብላለች። ቤተ ክርስቲያን ውስጥ ያለ ራሱ እኮ የእግዚአብሔር ቃል እሳት ነው፣ ሰይፍ ነው፣ ወጥመድ ነው፣ ብዙዎቹን ይጠምዳል። የሉሲፈርን ስራ ያፈርሳል። በቃ ኢየሱስ ክርስቶስ ጌታ ነው። እና ስለዚህ አይ ነገሩ እኮ ነው፣ ሁኔታው እኮ ነው። እግዚአብሔር ቃል ከሁኔታ በላይ ነው። የእግዚአብሔር መንፈስ ከሁኔታ በላይ ነው። እግዚአብሔር ቃል፣ እግዚአብሔር ኃይል ከሁኔታ በላይ ነው። ሁሉ ገዢ ነው። ይገዛል እንጂ አይገዛም። ይማርካል እንጂ አይማርክም፣ አይማረክም። በቃ ደረታቸውን ለጦር ሰጥቶ ለሴፍ ሰጥቶ የክርስቶስን አዳኝ ነው ኢየሱስ ያድናል እያሉ ይሰብኩ ነበረ። ዛሬም ያ ቃል ያው ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን የሚደበቅና የሚሸፈን ነገር ሌላ ምስጢር የለም። ቤተ ክርስቲያን የተሰጣትን የእግዚአብሔር ቃል ነው ወጥታ መስበክ አለባት፣ መግለጥ አለባት። እውነትን መደበቅ የለባትም። ለአገር መቅሰፍት የሆነ እውነት በተደበቀበት ዕለት ነው። አዎ ትላልቅ ርኩሰት፣ ትላልቅ ቁጣ ምድራችን ላይ የወረደ የወጣ ቤተ ክርስቲያን እውነት ስለደበቀች ነው። ይሄንን ቃል ስላፈረች ነው። ነገስታት ፊት ቆሞ እነ አዋርያት እኮ በነበሩበት ጊዜ ማለት ነው። እነ ጳውሎስ እኮ ሮማ ወታደሮች እኮ አሉ። ሌላ ቀን ቢገረፉ ሲገረፉ፣ ሌላ ቀን በንጉሱ ፊት ቆሞ ማለት ነው፣ በአገር ገዢ ፊት ቆሞ ኢየሱስ ያድናል ይላሉ። ግርግር የሚያስነሳ እነ ጳውሎስን የሚያስደበድብ ማን ነበር የመሰላችሁ? አይሁዶች እኮ ናቸው፣ ካህናት እኮ ናቸው እና ፈሪሳውያን ማለት ነው፣ ህግ አስተማሪዎች ናቸው። የሃይማኖት መልክ ያላቸው ኃይሉን የካዱ ካዲ እነዚህ ናቸው ማለት ነው። ክርስቶስ ተከታይን ሲያስገርፉ ሲያስገድሉ የነበረ ነቢያትን የሚያስገድሉ የሚተባበሩበት ማለት ነው። ሄዶ ነገስታት ጋር ሄዶ መንግስት ጋር ሄዶ የሚያስተባብሩ እንዲገደሉ የሚያደርጉ እንዲታሰሩ እንዲደበደቡ የሚያደርጉ እነሱ ራሳቸው ነበረ። ምክንያቱም አይፈሩም እነሱ ምን ፍርሃት ስጋት የላቸውም። ክርስቶስን የገደሉም እነሱ ናቸው። በቃ ክርስቶስ ካልሞተ አይሆንልንም ብሎ ይሰቀል ብሎ በርባን ያስለቀቁ እነሱ ናቸው። ምን ሆናችሁ ነው እንዴ? ምንም አዲስ ነገር አልተፈጠረም ማለት ነው። ምንም ድብቅ ነገር የለም፣ ግልጽ ነገር ነው። መጽሐፍ ቅዱስ ነው የተናገረ። ክርስቶስን የሰቀሉ ያሰቀሉ ማን ናቸው? ካህናት ናቸው። ሄዶ እንዲሰቀል ብሎ የለመኑት እነሱ ናቸው። ለክብራቸው ብለው ለዝናቸው ብለው ለራሳቸው ክብር ብለው እኮ ነው እንደዚህ ያደረጉት። ግን ኢየሱስ እኮ እነሱ ጣልቃ ገቡ እንጂ ግን ኢየሱስ እኮ ለዚህ ነው የመጣ። ምንም አይደለም። ኢየሱስ ክርስቶስ ጌታ ነው እና ይሄንን ለመስራት ነው መጣ። የክርስቶስ ስራ ያ ነበር፣ ሞቶ መነሳ ስለነበረበት ነው። ስለዚህ ወገኖቼ ዛሬም እውነትን እንደፍሪ፣ ስለ እውነት እንስራ፣ ለእውነት እንቁም። ኡጋዳ አፊን አበን በረዱሪትስ ዮቴ በረ ክርስቶስ ጥፌትስ ዮቴ ወሩማ ሉቦታ ተአንቱ ወሩ በርሲዮተ ሴራ ተአንቱ ክርስቶሲኒ ፈንሲሴ አጀሲሲስ ገሩስ ማጥፌ እንለ እንለ ከነ መጎቹ ልፈ አተው ማለ ግዱ ገለን ኢሳን ራኔ ገሙቱረ ገሩ ሉቦታ ተከረ ጎዴ ሉቦታ ከነ ጎሲ ሴንሲንገ ኡልፍነ ሳኒ ጀረኒ ነሞተ ቡከት ፍረተ ማርገቹ ጀረኒ ከነ ጎረን ጀቹ ቡአ ማታ ሳኒ ጀረኒ ጀቹ ጎፍታን ከኛ ኢየሱስ ገሩ ቡአ ከኛ ጀረ ዱ ኤዱዋ ከይ ኑን ፈይሱ ጀቹ ጀርጫ ከናፊ በረከኛትሲ አራ አማ ጴጥሮስ ፈዱዋሚት የቹ በርባሌት አናኒ ለቀበቴ እሲኒኒ ለቀበቴ ለሞተ ባዬ ወልት ቀቡዳ ፈዋቀዮ አከየከ ከሮሴ ሲጅንጅራ አናው ጅንጅራ ይቹ ገለኒ ዋቀዮ ቲፋቶ ሃሌሉያ ዋቀዮ ጉዳ ሲናይ ብሱ እግዚአብሔር አብስቶ ባርካቹ አ ሳይሮካናቲ ቀቡለ
asumaratti yemmuun xumuru hundumaa dhiisanii lakkoofsa 11 irratti hundumaa dhiisanii kiyyoo isaanichitti dhiisanii yesus duukaa bu'an jedha. Hulluntito madabdabee qaalee maalati dha. Hulluntito kiristoosiin yesusiin takattalu yemmilaalle. Zii macarrashaa kutubu asraa aandi laayi maalati dha. Kutursoos iska asraa aandi na'u yaayyoo sinnaagaree nabbarku maalati dha. Yee Luqaas wangeel miraafa misti kutursoos iska asraa aandi. Na hulluntito takattalu yemmilaalle. እና ወገኖቼ ሆይ ሁሉን ትተን እሱን መከተል አለብን። ያኔ ሁሉ ነገር እኛን ይከተላል። እኛ ሳይሆን እኛ አይደለም የምንከተለው። እሱ ራሱ አስፈላጊ ነገር የሚያስፈልገን ነገር በሙሉ ለስጋችን ለነፍሳችን የሚሆን ነገሩ እኛን ይከተላል ማለት ነው። ምክንያቱም መከተል ያለበትን ከተከተል ሁሉ ነገር ይከተለናል። ኢየሱስ ክርስቶስ ጌታ ነው። ቆልፉን ክርስቶስን ከያዝን የክርስቶስን ስራ ከሰራን እነ ጴጥሮስ እኮ ዳግም ተመልሶ ወደዚህ አልመጡም። አንድ ያንዴ የመጨረሻ ነው ያወጣቸው። ኢየሱስ ክርስቶስ ጌታ ነው። ሳይላላጡ ማለት ነው። ያለ ምንም መላላጥ ዋጋ ሳይከፍሉ አለቅም ትለቃለ ሳይሉ ቁጭ አድርጎ መራባቸው ቁጭ አድርጎ ተከተሉት። አቦ ቁጭ አድርገን ክርስቶስን መከተል የሚገባ ነገር ብዙ ነገር አለ። አንለቅም ብለ ምን ላላጥ ደሞ አለ። ለፈከኝ ዱካ ቡን ከንረጅራቱ ባየቱ ጅራ ለፈንከኝ ጀነሞ ባየ ከመዶምን ሞጅራ ከናፍ ጆሌ ወንደ ለፈካው ንረጅራቱ ከጴጥሮስ ፋይትራ አከያይ ቆፋ ከጆሌ ዘብዲውፋ ለፈከኝ ዱካ ቡ ቀምነጭ አከስ ዮቴ ማለን ተወጭ ኢየሱስ ክርስቶስ ጎፍታ ጉዳ ዋቀይ ስናይብሱ እግዚአብሔር አብስቶ ባርካችሁ ዛሬው ያለውን በዚህ ላይ አቆማለሁ ከጉያ ራስ ማረቲኒን አባ ጉያ ብራንጎ ለገሮት ነጋራ ናቱራ ይብፈማ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ። በዚህ ላይ ጨርሻለሁ። ጌታ እየተባረከ ይሁን። ተባረኩልኝ።